ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ለክርስማስ ምርጥ የጾም ኩኪስ በድስትና በኦቨን አብስዬ ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። በማቀላቀልበት ጉርጓዳ ሳህን ውስጥ 3/4 ኩባያ ስኳር አደርጋለሁ። ግማሽ ኩባያ ዘይት፣ ሩብ ኩባያ የአልመንድ ወተት። ወተቱን እናንተ የመረጣችሁትን የወተት አይነት አስገብታችሁ መስራትም ይቻላል። አንድ የሻይ ማንኪያ ቫኒላ አስገብቼ አዋህዳቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። በደንብ አቀላቅዬ አዋህጄ ስኳሩን አማምቻለሁ። 2 ኩባያ ዱቄት ነፍቼ አስገባለሁ። ዱቄቱን የሰፈርኩበት ኩባያ ግማሽ ኩባያ መደከያ ነው። ለዛ ነው 4 ጊዜ ያደረኩት። ቤኪንግ ፓውደር 2 የሻይ ማንኪያ አድርጌ መጀመሪያ በስፓችላ አዋህድና ከዛ በእጅ አቦካለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን ስታቦኩት መጀመሪያ ፍርፍር ሊል ይችላል፣ ግን በእጃችሁ ሙቀት ስኳሩ እየቀለጠና ዱቄቱና ስኳሩ አንድ ላይ እየተገናኙ እየተያዙ ሲሄዱ ቆንጆ ነው የሚሆነው። ግን በጣም ፍርፍር ብሎ ዱቄቱ ብዝት ካለባችሁ ትንሽ ወተት ጠብ ያደረጋችሁ ይያያችሁ ወተቱ እንዳይበዛ አብኩት። ሊጦቹን ለሁለት ከፍዬ የተለያየ ቀውስ ካደረኩ በኋላ ሽታ አድርጌ አኩቻቸዋለሁ። 2 አይነት የምግብ ከለሮችን እጠቀማለሁ፣ ቀይና አረንጓዴ። እናንተ እንደ ምርጫችሁ፣ እኔ የክሪስማስ ሎን ሁለቱም ከለሮች እነሱን እጠቀማለሁ። ባዶንም ብትሰሩት ቆንጆ ነው የሚሆነው። የመጀመሪያው ላይ ቀይ የምግብ ከለርና ሁለተኛው ላይ ደግሞ አረንጓዴ የምግብ ከለር አድርጌ እያቦካው አዋህጃ አዘጋጃቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሁለቱንም ሊጦች በዚህ መልኩ አቡክቼና አዋህጄ ጨርሻለሁ። ሳህኑ ላይ 1 ኩባያ ደቃቁን ስኳር አድርጌ አዘጋጅቻለሁ። ካረንጓዴው ሊጥ በማንኪያ የቆነጠርኩና ያድቦለቦልኩ ስኳሩ ላይ ያደረኩ ሙሉ ለሙሉ በስኳሩ ሸፍናቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እንደዚህ በስኳሩ በደንብ ከሸፈንኩት በኋላ ቀጥታ የማበስልበት ትሪ ላይ ያስቀመጥኳቸው። በኦቨን ማበስሎን በዚህ መልኩ አዘጋጅቻለሁ። ኦቨንን ፕሪሂት አድርጌ አዘጋጅቻለሁ። የኩኪሱን ሊጥ አስገብቼ 350 ፋራናይት አድርጌ ለ20 ደቂቃ አበስለዋለሁ። የተወሰኑትን ኩኪሶች በድስት አበስላቸዋለሁ። ድስቱን አሞቀዋለሁ። ድስቱ ውስጥ የማበስልበትን ትሪ ለማስቀመጫ ዋይር አድርጌ አዘጋጅቻለሁ። የማበስልበት የኬክ መጋገሪያ ከስር ያለው ትሪ ነው። ትሪውን የዘይት ስፕሬይ ነፍቼበታለሁ። አድቦልብዬ ካዘጋጀሁት የኩኪስ ሊጥ የተወሰነውን እንደ ቦታው አስቀምጥና ከድኜ እሳቱን ቀነስ አድርጌ አበስለዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። በኦቨን የበሰለው ኩኪስ በ20 ደቂቃ ውስጥ ይሄን ይመስላል። ቆንጆ ሆኖ ነው የበሰለው።
ከላይ ያለው ስኳር ራሱ ምንም አልሆነም። በጣም ነው የሚያምረው ስታዩትም ሲበላን በጣም አሪፍ ነው። ቤኪንግ ፓውደር ስላደረግንበት ንፍት አድርጎ ነው የበሰለው። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። በድስትም የበሰለው ይሄን ይመስላል። ለ30 ደቂቃ ነው ያበሰልኩት የድስቱን። ግን በድስት የበሰለው እንደምታዩት ስኳሩ ከላይ ነበረው ስኳር ቀልጧል። ግን ኩኪሱ ቆንጆ ሆኖ ነው የበሰለው። በነጮቹ ክርስማስ የገና ጾም ስለሆነ ለኛ ለጾመኞች በዚህ መልኩ ሰርተን መመገብ እንችላለን። እኔ ለልጄ ልደት ነው ያዘጋጀሁት። በጣም አሪፍ ነበር። ልጆቹም በጣም ነው ወደዱት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።